ሰላም ታላቅ የቀደሙ ተጠፋፉ ተቀለፉ ሰላም ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ ደህና ናችሁ ወይ እኔ ጋር ሁሉ ሰላም ነው እንግዲህ ዛሬ በአንድ ሐሳብ መተንላችኋል በቃ ሁሉንም ደሙ ያንተከተከው ጉዳይ አለና ያ ማለት ገኒ ትባል አታስቂኛኝ ታድጃሉ የምር አታስቂኝ እንዴ እንዴት ነው በሰራተኛም እና በዚህ ሁላችንም ማሳብ ልሰጥ ታሸቃለ በሙሉ ዳራ ወጥቷል እዚህ ጋር ሰላማዊ ሰልፍ ወጥቷል ሁሉም ሰራተኛና ገኒ ገኒ ይሄን ከቻላችሁ ለገኒ አድርሱልኝ እንግዲህ ብዙ እይታ ያላችሁ ሰዎች ለገኒ አድርሱልኝ በዘው ኢንስታግራም ላይ ጓደኛዬ ናት ጽፍላት አለው ድብና አርጌ ማለት ነው በስሜ አትነግጂ ነው ማለት እንዴ አንቺ ገኒ ለፍርካ እንዴ ዩቲዩብ ላይ ይሳኩ ነው ጓደኞችን ዘና ነው ማረጋቸው ስለዚህ የሚመለከተውን ፓርት ብቻ አስተላልፉልኝ እኔ አታበላሽ ገኒ ተብለሽ አዎ ዞሮ ዞሮ ግን የሰው ልጅ ፍጻሜው ሲያምር ነው ገኒ ማለት ነው አንቺ አሁን ላይ አለሽ በጣም ነው የምንወድሽ የነበረው ማለት እኔ በጣም ለሰው ማውራት አለው ለብዙ ሰው ነው ማውራው ወይኔ ገኒ ብዙ አይነት ማለት ላይፏ በጣም ያምራል በጣም ደስ ያል ብዬ ለሁሉም ነው ማውራው ለካ የሰው ልጅ በሆነች ነገር ተገኝ ማለት የውስጡን የሚታወቀው ወይ ላይቭ ላይ ነው ወይ ደግሞ የቤቱ ገበና የሚያቀው ሰው ነው እና በጣም ነው የገረመኝ በዚህ ልክ አንቺ ወርደሽ ማግኘቴ እኔ በጣም ነው ያሳዘነኝ አንቺ ሰራተኛ አዎ ደሞዟን ልትከፍያት አንቺ ቤት ልትሰራ ትችላለች አንቺ ብር አለሽ አሁን ላይ አዎ ባልሽ አለው ስለዚህ ልጆችሽን ታጸዳለች ቤትሽን ታጸዳለች ምናምን ምንም ቆሻሻ ብትሆን ማጠብም ምናምን አንቺ ብር ስላለሽ ነው እስቲም ቤት እየሄድሽ አሁን ስላለፈልሽ ከሰራተኛ ወጥተሽ ድሮ ማን ነበርሽ ሰራተኛ ካላሽ ተመልከቺ አሁን ስላማረብሽ ስለደላሽ ምናምን ነገር ሰራተኛ ደሞ አበሻ አይደለሽ እንዴ አበሻ ላበሻ በጣም ነው የሚያስጠላው እኛ እኮ የምንሰራው ሌላ ሀገር ዜጋ ቤት ነው አይደል እንዴ ተከብረን ያለ ነው እንዳንቻ አልወረድም እና እኔ በጣም ያዘንኩሽ ማለት ነው እዚህ መጨረሻሽን ብቻ ያሳየኝ አይደለም እንዳንቺ ጥፋ አይደለም አበሻውንሽ እንደዚህ ስትኛ አይደብርሽም አበሻነትሽን ረሳሽው ኧረ ተይ አረብ እንኳን እንደዛ አላለንም እንኳን እንዳንቺ አይነቱ አበሻ ማለት ነው አንቺም እኮ አንድ ነጭ አግብተሽ ነው ይሄን ያህል ያለፈልሽ ስለዛ እኛን አትናቂ እሺ አፍታሞነሽ አይደል ስደት ወጣሽ አፍታማሉ ነችም እንዴ ጥግራና ነበር የገባሽ ከዛ እየተጠገረርሽ ይያለ ነጭ አገኘሽ አገባሽ ከዛ አለፈልሽ ተከከ ደሞ ለምንድነው ሰዎች ምታርዲያቸው አርዳለች እንዴ አታር አላረደችም እሳለችው ደሞ አንቺ ቤት እንዳለ የሚሰሩት ሰራተኞች ተናግረዋል ምን አይነት ስራ እንደምታሰሪያቸው ምናምን ምናምን እንት ቤት ግቡ ምትያቸው ማን አንዲት ማቶ ጫማ ቀበ ፈረንጅም እንደዛ ይመስለን ማየቷ ለማየቱ ተቀናለች ከሷ የበለጠች መሆን ቀርቷል ቡና በጅላ ሲግ ናይ ቤት ወጥቶሽና እንደዛው ሆነ ሰራተኞች እንደራሷ ስለሚመስላት ነው የተረፈ ጉልበት ይዘው ነው ዱባይ ካርቴ ድዝት ለኪዜ ብለን ወራት ቆየን በጣም አሁን ላይ ስላለፈላት በቃ ሰው ልጅ ወድቃለው ምናምን ብሎ ማያስብ ሰው ልጅ እኮ አሁን ጤነኛ ነው በኋላ ይታመማል አሁን ብዙ ነገር ነው ያለው በህይወታችሁና እንደኔ በጣም አሳፈረሽኛል በአበሻነት ማለት ነው ብዙ አሁን በጠራልሽ እንዳንቺ የሆኑ አሉ ነናርዲ ምናምን ምርጥ ምርጥ የኢትዮጵያዊ የሆኑ ማለት ነው በቃ ደስ የሚል ጓደኛዋ ጉች ምትባል ደሞ ተሳደቢያት እሷ እኮ የሷ ጓደኛዋ እኔ ሰሳያት ራስ ወደዳት መስዋልች ማርያምን ጉች ምትባል ደሞ እኮ አይ ስለ ጓደኛዋ አይመለከተንም እሷ ነች ጉች ስሟ ነው ተርሐተ ትትከለም ትክሪ አ ትርፍራፍ ልትበላት ይችላልች እቺ ቡሌ ስለምታገኝ ነው ቡቺ ቡሌ ታገኛለች ለዛ ነው የገነሱ ማራሱ ቡቺ አይደል ከሄው ሻሳና ይመጣል يعني ቅርታ ጠይቃለች ካላሳሁን ካሁን ምንድነው የምትፈልጉ ምናን ብላ የሷ ጠበቀ እሱማ ያ በቃም እንዴ ትቀንዳለች እንዴ ተናግራይ ቅርታ ሰው ሶርድባት እኮ ነው ከልባ ራሱ እኮ አይደለም ይቅርታው ይቅርታው ሪህ ከሜላ ያወርታ ይቅርታ የሰውን ሞራል እንትላ አይመልስም አዎ ደሞ ሰው ለዚህ ብትሆን ሰው ይበላታል ወሬቴ ነው በጣም አሁን ባገኛት ኢትዮጵያ ደግሞ ነው ያለው በሙሉ ያው ቪዲዮ ላይ ባልገቡም ግን ውስጣቸው በጣም ነው የተሰማው በጣም
እና አንቺ ምትዩ ነገር አለሽ? አንቺ ምንም ምለው ነገር የለም ግን ምትባለው በጣም ነው እንትን ያንቺ በመጀመሪያ ሰላም እንዴት ናችሁ? የምር እንትን ብዬ ስሜታዊ ሆኜ ምን ማለት እንዳለብኝ አላወኩም። ሲጓደኞችም እየተናገሩ ነበር እና ገኒ ምትባዩዋ የገኒ ወክሽ ስም ደሞ ይዘሻል ማለት ነው። ገኒ ይባል ምርጥ ስም ይዘሽ መጥፎ ባህሪ መጥፎ ድርጊት ያደረሽ ተራተኛ ሆነሽ አሳልፈሽ ብዙ ደክመሽ አይተሽዋል አይደለ? ዛሬ ደሞ ቀን ወጣልኝ ብለሽ በነጭ ብር እንደዚህ መሆን ጥሩ አይደለም። ዛሬ ያለሽበት ህይወት ነገ ላይኖር ይችላል። ስለዚህ ዛሬ የተናገርሽበት ከንፈር ነገ ምን ልትናገሪበት ነው? ነገ አንድ ነገር ብትሆኚ ሀበሻ ነው ከጎንሽ የሚሆነው። ሀበሻን ደሞ ሰርበሽ የት ልትገቢ ነው? ስለዚህ አሁን የሀበሻን ህዝብ ሰራተኛ ያልሽውን ሁሉንም ይቅርታ ጠይቂ ግቢና ማለት ነው። እንደው ይቅርታ ካደረጉልሽ ነው። አይ ይቅርታ ግን የተናገረችው ማንም አይረሳው። ግን እኮ የፈለገ ነገር ተናግራ ግን እንኳን አወቅንሽ እግዚአብሔርን እንደዚህ ደረጃ አስቤያት አላቅም። ግን እንኳን አወቅንሽ ማለት ፍቅራችን ይቀንሳል። አስጠላችኝ። በጣም ነበር የምወዳት ምናምን በራሷ ሙድ ፈታ ስለምትል በጣም ነው የምንወዳት። እግዚአብሔር ግን አሁን አስጠላችኝ። ብቻ ሰው ልጅ ለካ ከአለባበሱ ላዩ ሲታይ ምናምን ውይ ምርጥ ሰው ይመስላል ለካ ውስጡ። እና ልቦና ይስጠን፣ ልቦና ይስጠን ነው የሚባለው። ልቦና ይስጥሽ እና ልቦናሽን ይመልሰው። ወገኖቼ ነጭ አውጥቶ ወጣ ነኝ ምናምን አንስማም እና ቤተሰቦች ቪዲዮ አድርሶልኝ ላይክ ሼር ማድረጋችሁን ደግሞ እንዳትረሱ። በሌላ ቪዲዮ ደግሞ እስክመጣ